ጤና ይስጥልኝ። የተከፈልከው የኢትዮጵያ ህዝብ እንዲሁም ምንም ቅድመ የተሰጠስቀምት የኢትዮጵያ ሁሌም ሟች የሆንከው የተከበርከው የአማራ ህዝብ የዘመናችን የዳዊትና የጎልያድ ታሪክ ታሪክን እየመሰለ በድሬታ የሚገኘው የአማራ ህዝብና የመከላከያ ፍልሚያ በአንድ በኩል እስካፍንጫው በዘመናዊ መሳሪያ የታጠቀውን የመከላከያ ኃይል፣ በሌላ በኩል ከሞላ ጎደል ባዶዎቹ ያለውን የአማራ ህዝብ አስተራምቶ ይገኛል። በዚህ ሁኔታ መከላከያ ኃይሉ በንቃት የተመለከተውን ህዝብ በቅጽበት አርመጥምዶ ጸጥለጭ ብሎ እንዲገዛ ማድረግ ያልቻለው በፈጣሪ ኃይል ፍቃድና ተአምርሰሪነት የተፈጸመ በመሆኑ በማንነቴ መጨፍጨፍ የለብኝም በማለት ፍትሐዊ ጥያቄ ያነሳው የአማራ ህዝብ እና ከጎኑ በቆሙት ኢትዮጵያውያንና ዓለም አቀፍ አጋሮቹ ስም የእውነት አምላክ ለሆነው ሀያል ፈጣሪ ልባዊ ምስጋና አቀርባለሁ። በአማራ ክልል ያለውን ሁኔታ በወታደር ኃይል ማዳፈን እንደማይቻል ያለፉት 30 ቀናት ስንቱም አድርገው አረጋግጠዋል። ይህን የእውነት እውነታ ታሳቢ ያደረገ መግለጫዎች ከዓለም አቀፉ ማህበረሰብ ዘንድ በቅርቡ መሰማቱ የአማራ ህዝባዊ ግንባር ጉዳዩን በአንክሮ እየተከታተለ ይገኛል። የአማራ ህዝብ በኢትዮጵያ ዘላቂ ሰላም እንዲሰፍን የሚፈልግ እንጂ አገሪቷ የጦርነት አውድማ እንድትሆን ፈጽሞ የሚፈልግ አይደለም። መሰረታዊ ፍላጎቱ ይህ ቢሆን በማንነቱ በተደጋጋሚ የመጨፍጨፉ ራሱን ለመከላከል ተገብቷል። ዋናው ጥያቄ ይህም በህልውናው ላይ የተደቀመ የጄኖሳይድ ችግር ከስር መሰረቱ እንዲፈጠር ይገባል የሚል ነው። ይህም ጥያቄ የፌዴራል መንግስቱ መከላከያን በማሰማራት ሊፈታው አይችልም፣ ወደፊትም ሊፈታው አይችልም። የፌዴራል መንግስቱ ይህን እውነታ በገሃድ ተቀብሎ ወደ ትክክለኛ መፍትሄ እስካልሄደ ድረስ የአማራ ህዝብ ባለው አቅም ሁሉ ራሱን መከላከሉ ይቀጥላል። በዚህ ሂደት መላው ኢትዮጵያ ህዝብ እና የዓለም አቀፉ ማህበረሰብ ከጎኑ እንዲቆሙ መነሻውን የአማራ ህልውና መዳረሻውን የኢትዮጵያ አንድነት ያደረገው የአማራ ህዝብ የአማራ ጥሪ ያስተላልፋል። አመሰግናለሁ። እስክንድር ነጋ።